ስሜ ወይዘሮ ቆንጂት ቆልቻ እባላለሁ። የምኖርበት አካባቢ በሳውዝ አፍሪካ ፍሪ ስቴት ክልል ቋቋ በሚባል ከተማ ነው የምኖረው። በመጀመሪያ ስለተሰጠኝ እድል እጅግ አድርጌ አመሰግናለሁ። ያው በስደት ሀገር ስንኖር ብዙ የሚያስጨንቁን ነገሮች አሉ፣ የተለያዩ ነገሮች ያስጨንቁናል። ግን ከዛ ውስጥ ደግሞ በተለይ የልጆች ጉዳይ እናትም እንደመሆን ይመጣን በጣም ይሰማኛል፣ ይከብዳል። እኔ እዚህ ሀገር ከመጣሁ ወደ 14ኛ ዓመቴን ይዣለሁ። ትዳርም የመሰረትኩት በዚሁ በሳውዝ አፍሪካ ነው። አራት ልጆች አሉኝ። የመጀመሪያው ልጄ 13ኛ ዓመቱ ነው። ሁለተኛዋ ልጄ ደግሞ 10 ዓመቷ ነው። ሶስተኛዋ 8 ዓመቷ ነው። አራተኛዋ ደግሞ ገና አንድ ዓመት አልሞላትም፣ ወደ 10 ወር አካባቢ ይዛለች። እና እነዚህ ልጆች ያው ብዙ ጊዜ እኔ በስደት እያለሁ በጣም የሚከብደኝና ማስበው የምጨነቀው ስለ ልጆቼ ነው። የልጆቼም ነገር በተለይ ከኛ ባህልና እኛ አሁን ካለንበት ከሳውዝ አፍሪካ ባህል ብዙ የተራራቀ ነው፣ ብዙ አይቀራረብም። እኛ ሀገር የእኛ ሀገር ባህል በጣም ጥሩ ባህል ነው። በጣም አንደኛ ኢትዮጵያን በፈራ እግዚአብሔር ያደግ ነው። እግዚአብሔርን በመፍራት ለወላጆቻችን በመታዘዝ ታላላቆቻችንን በማክበር ሪስፔክት በመስጠት እና ብዙ የእኛም ባህል ጥሩ ባህል ነው። እኛ ያደግ ነው እንደዛ ነው። ግን በተቃራኒው እዚህ ሳውዝ አፍሪካ በማይበት ጊዜ ባህላቸው ትንሽ ከኛ ወጣ ያለ ነው፣ ወጣ ያለ ነው። እነሱ ብዙ ነገር እንደኛ ቫሊዩ ትኩረት አይሰጡም። ብዙ ለወላጆቻቸውም ይሄን ያህል ብዙ ሪስፔክት አይታይም። ፈራ እግዚአብሔርም የተወሰኑት ይኖራሉ፣ ግን ሞር እንደዚህ አይነት ነገር አይታይም። ስለዚህ ይህንን ባህል ደግሞ ልጆቼ እያዩ በሚያድጉበት ጊዜ ምናልባት ተጽዕኖ ሊያመጣባቸው ይችላል በሕይወታቸው ብዬ በጣም እሰጋለሁ እና ፈራለሁ በጣም። ብዙ ጊዜ ያው እግዚአብሔር ካልረዳን በስተቀር ልጆችን እዚህ ሀገር ማሳደግ በጣም ይከብዳል። ምክንያቱም እነሱ በጣም ፍሪ በሆነ ባህል ነው እዚህ ሀገር ያደጉት። ልጆች ላይ በጣም ቤተሰቦቻቸው ብዙ ተጽዕኖ አያደርጉም። ከቤተሰቦቻቸው ልጆቹ የሚያዩት ነገርም ደግሞ መልካም ነገር አይደለም። ጥሩ ያልሆኑ ብዙ ምግባሮችን እያዩ ነው ያደጉት። ልጆችም ነገ ደግሞ እንደዛው ነው እየቀጠሉ ያሉት እና ሁልጊዜ እፈራለሁ ለልጆቼ። ትምህርት ቤት በሚሄዱበት ጊዜ ውሏቸው ከጓደኞቻቸው ጋር፣ ሰፈር ላይ በሚመጡበት ጊዜ ይህንን ነገር እንዳይ ከነሱ ጋር ይህን እንዲህ አይነት ባህል እንዳይማሩ በዚህ ባህል እንዳያድጉ ፍርሃት አለኝ ሁልጊዜ። ስለዚህ እኔ ያው በቤቴ የራሴን የበኩሌን አንዳንድ ነገሮችን አደርጋለሁ። ልጆቼን ይጠይቁኛል፣ እነሱም ይሄ ባህላችን አይደለም እላለሁ። በትምህርት ቤት ያዩትን ነገርም ማሚኛ ለምን እንደዚህ አናደርግም ይሉኛል። አይ ኖ ይሄ የኛ ካልቸር አይደለም የኛ ባህል አይደለም ብዬ ልጆቼን ትንሽ ወደ ራሳችን ባህል እንዲመጡና የእኛም ባህል እንዲያውቁ በቤት ውስጥ እኔም ባለቤቴም ብዙ ጊዜ እናሳያቸዋለን። እና በጣም የምፈራው ነገር የዚህን አገር ባህሉን ካልቸሩን ይህንን ልጆች ይዘው እንዳያድጉ እፈራለሁ። ዋናውና አስፈላጊው ነገር በጣም ከምንም በላይ ለልጆቻችን በጣም መጸለይ አለብን፣ በጣም መጸለይ አለብን። ጸሎት ሁሉንም ነገር ይቀይራል። እና ለልጆቻችን ሁልጊዜ ፕሮግራም ይዘን በቤታችን ከልጆቻችን ጋር ሆነን ጸሎት ማድረግ አለብን። ምክንያቱም እግዚአብሔርን በመፍራት በማወቅ የሚያድግ ትውልድ ለአገርም ለቤተሰብም ለቤተ ክርስቲያንም በረከት ነው የሚሆነው። ስለዚህ ፈራ እግዚአብሔርና የእግዚአብሔር ቃል እውቀት እንዲኖራቸው ልጆቻችንን በእግዚአብሔር ቃልና በጸሎት ማሳደግ ከምንም በላይ። በተጨማሪ ደግሞ
የኛን ሀገር ባህል እናስተምራቸው ይገባል። ልጆቻችንን ልናስተምራቸው ይገባል። ይሄ ባህል ጥሩ ባህል ያው በሁሉም ባህል ጎጂ ባህልና ጠቃሚ ባህል አለ። በእኛም ባህል ጎጂ ባህሎች ሊኖሩ ይችላሉ። እነዚህን ባህሎች ልጆቻችንን ማስተማር የለብንም። ለምሳሌ አሁን በእኛ ባህል አንድ ነገር ጥፋት አጥፍቶ ልጆች ሶሪ ማለትን እኛ አለመድንም፣ በዛ አላደግንም። ግን እዚህ ደሞ ደስ የሚል ጥሩ ባህል አለ። የሆነ ሚስቲክ ሰርተው ልጆቻችን ማሚ ሶሪ፣ ዳዲ ሶሪ ይላሉ። እና በሶሪ ትልቅ የሚፈቱት ነገር አለና ይቅርታን በህይወታቸው እየተማሩ ሲያድጉ ደግሞ ይሄ ጥሩ ባህል ነው፣ ልናበረታታም ይገባል። እንደዚሁም ደግሞ በሳውዝ አፍሪካ ውስጥም ጉጂና ጥሩ ባህሎች አሉ። ጥሩ የሆኑትን ባህሎች ወስደን ጉጂ የሆኑት ባህሎች ደግሞ እንዳይከተሉ ልጆቻችንን ወላጆች የማስተማር ኃላፊነት አለብን፣ የመምከር ኃላፊነት አለብን። ብዙ ጊዜ ሳውዝ አፍሪካ ውስጥ እኔ የማየውና አንድ በጣም የሚያሳስበኝ ነገር አለ። ይሄ ምንድነው? ያው በሀገራችን ካለው ከችግር ከድህነት አንጻር ወደዚህ አገር መተናል። በዛም ሁላችንም ስራ ላይ ነው ፎከስ ያደረግነው፣ በስራዎቻችን ላይ ነው የምንሯሯጠው። ብዙዎችን እኔ ራሴንም ጭምር ሌሎችንም ሳያቸው ሞር ከልጆቻችን ይልቅ ትኩረታችን በስራችን ላይ ሆኗል። እና ያ ደግሞ በጣም ትልቅ ስህተት ይመስለኛል። ምንለፋውም ምንሮጠውም ምንደክመውም ለልጆቻችን ነው። ልጆቻችን ጥሩ ቦታ እንዲደርሱልን፣ ጥሩ ነገር አግኝተው ወደፊት ጥሩ ደረጃ ደርሰው በእነሱም ለማረፍ ነው እንደዚህ የምንተጋው። ስለዚህ ለልጆቻችን እንደ ስራችን ጊዜ መስጠት ያስፈልገናል። በጣም በጣም ብዙ እኔ ባለውበት አካባቢ የማየው ሰው ቢዝነሱ ላይ ስራው ላይ ነው ፎከሱ ሩጫው፣ እንጂ ልጆቹ ከበሉ ከጠጡ ከለበሱ ትምህርት ቤት ከሄዱ አለቀ። እንደዛ አይደለም። ልጆችን ቼክ ማድረግ አለብን። ልጆችን ማየት አለብን። ልጆችን ወደኛ ማቅረብ አለብን። ዛሬ ውሏቸው እንዴት እንደሆነ፣ ትምህርት ቤት እንዴት እንደዋሉ፣ ሰፈርስ እንዴት እንደዋሉ። ብዙ ጊዜ እኛ በሰራተኛ ላይ ነው ጥለን የምንሄደው ልጆቻችንን። ሰራተኞች ጋርም ቢሆን ውሏቸው እንዴት እንደነበረ ይህንን ቼክ ማድረግ አለብን። እና ይህንን ሁላችንም እኔ የምመክረው በእውነት ቢዝነሱ ላይ ብቻ ሳይሆን ወይም ስራችን ላይ ብቻ ሳይሆን ለልጆቻችን ታይም መስጠት አለብን፣ ጊዜ መስጠት አለብን። የት ነው የሚውሉት ማለት አለብን። ከማን ጋር ነው የሚውሉት ማለት አለብን። ምንድን ነው የሚሰሩት ብለን መከታተል አለብን፣ ጊዜ መስጠት አለብን። እና ገንዘብ ብቻውን ምንም ነገር ሊያደርግልን አይችልም። የልጆችን ዋጋ ገንዘብ ሊተካው አይችልም። ስለዚህ ትኩረት በልጆቻችን ላይ ብንሰጥ ከቢዝነሱም ተጨማሪ ልጆቻችንን ወደ ራሳችን ብናቀርብ እንደ ወዳጅ እንደ ጓደኛም ብዙ ምክር ብናደርግ ወደዚህ ወደ ሳውዝ አፍሪካውም ጥሩ ወዳልሆነ ባህልም እንዳይሄዱ ከኛ ጋር ቅርበት ካላቸው ክሎዝድ ከሆኑ ርቀው አይሄዱብንም። ስለዚህ ለታይም ለልጆቻችን እንድንሰጥ እላለሁ። እኔ ልጆችን በማሳደግ ሂደት ውስጥ የማየው ልጆች ትንሽ እያሉ አይከብድም። እኔ ይህንን አላቅም ነበረ። ትንሽ እያሉ ማለት እስከ ቲኔጀር እስኪደርሱ ድረስ ማሳደግ በእውነት ይሻላል፣ በጣም በጣም። እና ይህንን እኔ አላቅም ነበረ። ልጅ እንደውም ትልቅ ከሆነ በኋላ ራሱን ይችላል። በቃ ራሱን ብቻውን ይታጠባል፣ ራሱ ይለብሳል፣ ራሱ ይመገባል። ስለዚህ ወይኔ ልጅ ቶሎ አድጎልኝ ብቻ ራሱን ታጥቦ ራሱ በልቶ ራሱ ለብሶ እላለሁ። ትንሽ እያሉ ማለት ነው። አላቅም ነበር ግን አሁን ሳስበው የተማርኩትና በሂደቱ ላይ ያየሁት እውነት ትንሽ እያሉ ማሳደጉ ይቀላል። ትልቅ እየሆኑ እያደጉ በሄዱ ቁጥር ያስፈራል፣ ፍርሃት ይዘኛል። እንዴ ይህንን ነገር አላወቅኩም ነበረ መጀመሪያ።
ይህንን ነገር ነው ያየሁት። ምክንያቱም ካደጉ በኋላ ልጆችን መመለስ ከባድ ነው። አንድ ነገር አልፎ ደረጃ አላቸው። ያችን ደረጃ ያንችን እድሜ ክልል አልፎ ከሄዱ በኋላ መመለስ ልጆችን በጣም ይከብዳል። እና አሁን እኔ ያው ወደ 13 ዓመት የተጠጋ ልጅ አለኝ። አሁን በጣም ያስፈራኛል ስለ ልጄ ማለት ነው። ወዴት ይሄድ ይሆን? ከማን ጋር ይሆን የሚውለው? እንዴት ይሆን? ምንድን ነው ፍላጎቱ? እላለሁ። በጣም እያደጉ ሲሄዱ አንዳንዴ ከአንተ ጋር ብዙ እንትን ማለት አይፈልጉም። ትንሽ ራሳቸውን ገለል ለማድረግ ይፈልጋሉ። ምክንያቱም የእነሱ ስታይላቸው ምናልባት ሜቢ የሚፈልጉት ነገር ላይመች ላያገኙ ይችላሉ። እና ቶሎ ብቻቸውን መሆንን ነገር ይፈልጋሉ። ያንን ሳይ በጣም እፈራለሁ። ይሄን በፊት የማላውቀው ነገር ነው። ልጄን በተቻለኝ መጠን ለማቅረብ ምንድን ነው የምትፈልገው? በትምህርት በኩልም መሟላት ያለብህ ነገር ምንድን ነው እላለሁ። እና ብዙ ጊዜ ወደኛ ከኛ ጋር እንዲውል ውሎውን ታይሙን ከኛ ጋር እንዲያሳልፍ እናደርጋለን። በዚህ እድሜ ነው በጣም መጠንቀቅ ያለብን። ይሄንን ነው እኔ የማላውቀውን ነገር ያየሁት። ምክንያቱም ብዙ ልጆች ከዚህ እድሜ በኋላ ጥሩም ይሆናሉ፣ ያልሆነ ነገርም ደግሞ በህይወታቸው የሚፈጠረው በዚህ ከቲኔጀር በኋላ ባለው ታይም ነው። እና ይሄ ነው የሚያስፈራኝ፣ ይህም የማላውቀው ነገር ነው። እኔ አጠቃላይ ህብረተሰቡ በልጆቹ ዙሪያ ላይ መስራት አለባቸው ብዬ የምገምተው ወላጆች ልጆቻቸውን ስለ ባህላቸውም በእውቀት ደረጃም ልጆችን መከታተልና ማስተማር አለባቸው። ቅድምም እንደተናገርኩት በመጀመሪያ እግዚአብሔርን ልጆች እንዲያውቁና እንዲፈሩ ማስተማር አለብን። እንዲሁም ደግሞ ለልጆቻችን አብረናቸው ሆነንም መጸለይ ያለብን፣ ይህንን ቤተ ክርስቲያንም መወጣት ያለባት ኃላፊነት ነው። ቤተ ክርስቲያን ህፃናት ላይ ነገ የቤተ ክርስቲያን ተረካቢዎች ናቸው። እኛ እያለፍን ስንሄድ እነሱ ናቸው የሚተኩት። ስለዚህ ቤተ ክርስቲያንም ይሄ ልጆች ላይ በጣም ትኩረት ማድረግ አለባት። ተተኪ ትውልድ ነው እና ነገ ተክታው የምታልፈው ስለሆነ ልጆች ላይ ፎከስ አድርጋ መስራት አለባት። የእግዚአብሔርን ቃል ማስተማር አለባት። ለልጆች መጸለይ አለባት። እውነት ትንሽ ቀላል ነገር አይደለም ይሄ። በጣም በጣም በተለይ በዚህ አገር በልጆች ላይ ብዙ የሚቀረን ነገር አለ እና ቤተ ክርስቲያን ትኩረት ልትሰጥ በሰንዴ ስኩል በቸርች ልጆች እንዲማሩ የእግዚአብሔርን ቃል አውቀው እንዲያድጉ ማስተማር አለባት። ሌላው ደግሞ በእውቀት ደረጃም በትምህርታቸው ክትትል ልናደርግ ይገባል። ልጆች የእኛ ልጆች ጥሩ አይምሮ አላቸው። እውነት ለትምህርትም በደንብ ከያዝናቸው በጣም ይገርማል። እዚህ አካባቢ እኛ በምናየው እንኳን ብዙ ተጽዕኖ በዚሁ በማህበረሰቡ ላይ ሲያመጡ እናያለን። እና ወላጆች ክትትል ማድረግ አለብን። ጥሩ ትምህርት ቤት ገንዘብ ስላለን ከፍለን ማስተማር ብቻ ሳይሆን ክትትል ማድረግ አለብን። ልጆቻችንን ክትትል ማድረግ አለብን። ውሏቸውን መከታተል አለብን። የሚያስፈልጋቸውን የትምህርት መሳሪያዎችን መስጠት አለብን፣ ማቅረብ አለብን ብዬ ለማህበረሰቡ አሳስባለሁ። ሚዲያ እንዳልከው በጣም አስፈላጊና ወሳኝ ነገር ነው። በተለይ አሁን ልጆቻችን ትንሽ አደጉ ማለት ወዲያው ወደ ሚዲያው፣ ወደ ሴልፎኑ፣ ወደ ቲቪው ነው ፎከስ የሚያደርጉት። ስለዚህ እነሱ ደግሞ በአትራክት እነሱን በሚያደርገው መልኩ በሚዲያ ደግሞ በተለይ ስለ ካልቸራችን፣ ስለ ባህላችን የሚያስተምሩ ትምህርቶች በጭውውት መልክ፣ በድራማ መልክ፣ በትምህርት መልክ እንደዚህ አይነት ነገሮችን ሚዲያ ቢያቀርብን እና ያንን ነገር ቢማሩ ጥሩ ይመስለኛል። ባህላችንን ማስተማር አለብን ልጆች። ሚዲያው ይህንን ለህፃናት ሽፋን በመስጠት ባህል የሚማሩበት ይህንን ቤተሰቡን ማክበር የተለያዩ የኛ ጥሩ ጥሩ ባህሎች አሉ። አንድ ነገር አሁን በሚፈልጉበት ሰዓት ለቤተሰቦቻቸው መንገር እንዳለባቸው እነዚህን ጥሩ የሆኑ ባህሎችን ሚዲያው ሽፋን ሰጥቶ ለልጆች በተለይ የህፃናት ክፍለ ጊዜ አድርጎ ትምህርት ቢሰጣቸው
በጣም ጥሩ ይሆናል ብዬ አስባለሁ። ምክንያቱም ብዙ እነሱ ይወዳሉ የኛን ካልቸር፣ በነገራችን ላይ በጣም ነው የሚወዱት በእውነት። እኛ በምናውቀው በዚች በትንሹ እንኳን ስንነግራቸው በጣም ደስተኞች ናቸው፣ አስተምሪን ይላሉ። እና ሌላው ደግሞ ሚዲያው ይሄንን በሚያደርግበት ጊዜ የቋንቋ ነገር መታሰብ አለበት። አብዛኛዎቹ ልጆች እዚህ ሀገር ተወልደው ስላደጉ ብዙ ፐርፌክት ናቸው ማለት አይቻልም። ትንሽ የሚግባቡ አሉ፣ ግን ፐርፌክት ስላልሆኑ ይህንን ሚዲያው በእነሱ በእንግሊዝኛም ታክሎ በእንግሊዝኛ ቋንቋም ታክሎበት ስለ ባህላችን እንዲሁም ደግሞ ስለ መንፈሳዊ ነገር ለልጆች ሽፋን ቢሰጥ እና ትምህርት ቢሰጥ ጥሩ ነው እላለሁ። እኔ እዚህ ሀገር የተወለዱ ልጆች አሉኝ፣ አራት ልጆች አሉኝ። አንደኛው ልጄ 13 አመቱ ነው፣ የመጀመሪያው ልጄ። እና እዚህ ሀገር ወደ ትምህርት ቤት በምንወስዳቸው ሰዓት እነዚህ ልጆች እዚህ ሀገር ነው የተወለዱት። ቤተሰቦቻችን፣ አያቶች፣ ዘመዶቻቸውን አገራቸውንም አያውቁም። እና ወደ ትምህርት ቤት በሚሄዱበት ጊዜ ወረቀት ይጠይቋቸዋል። የዚህ ሀገር የምትማሩበት የመኖሪያ ፈቃድ፣ እነሱንም እንደኛው ይጠየቃሉ። የተወለዱት ግን እዚህ ሀገር ነው። ስለ ሀገራቸው ስለምና ስለ ባህላቸው እንኳን እኛ ከምንነግራቸው ውጭ የሚያውቁት ነገር የለም። እና እባክዎትን ክቡር ጠቅላይ ሚኒስቴር ከዚህ ሀገር መንግስት ጋር በሚገናኙበት ጊዜ ስለ ልጆቻችን በጣም እያዘንን ነው፣ አገራቸውንም አያውቁም፣ እዚህም ሀገር እድል የላቸውም፣ ቻንስ የላቸውም። እና እንዴት ነው እዚህ ተወልደው ምንም ነገር ማግኘት አይችሉም ወይ? የመኖሪያ ፈቃድ አይኖራቸውም ወይ? ያው እግዚአብሔር ይመስገን ይህንን እድል አግኝቼ በጠቅላይ ሚኒስትሩ በፕሪቶሪያ በሸራተን ሆቴል በነበረው በራት ግብዣ ላይ በመገኘት አንዳንድ ጥያቄዎችን እንድናቀርብ እድል ተሰጥቶን እኔም ያንን እድል አግኝቼ ለጠቅላይ ሚኒስትሩ የልጆች ጉዳይን ያነሳሁት ያው እንግዲህ እናት በመሆኔ መተን ሁሌ የሚሰማኝ የልጆች ነገር ነው። እና እዚህ ሀገር ስንኖር እንግዲህ ያው የመኖሪያ ጉዳይ የወረቀት ጉዳይ የሁላችንም ያው የምናውቀው ነው። በሆም አፌር ነው እያሳደስን የምንኖረው። ያ ነገር ደግሞ ልጆቻችን እዚህ ሀገር ተወልደዋል። እዚህ ሀገር ተወልደው እንደኛ ደግሞ እነሱ በሆም አፌር መኖር በወረቀት መኖር የለባቸውም። ይህንን እነሱ ወይ የሀገራቸውን ባህል አላወቁም፣ ወይ የዚህ ሀገር መንግስት አልተቀበላቸው። እንዴት ሊሆን ይችላል? እዛ አልተወለዱም። እና የወረቀት ጉዳይ በተለይ ለልጆቻችን ሊጠየቅ ይገባል ብዬ ለጠቅላይ ሚኒስትሩ የዚህን ሀገር መንግስት እንዲጠይቁ አቅርቤላቸው ነበረ። ጥያቄውም ጥሩ ነው፣ ተቀባይነት አግኝተዋል። ጠቅላይ ሚኒስትሩም ባደረጉት ዲስከሽን ይሄ ጥያቄ በቅርብ ጊዜ ከሁለቱም ሀገር በተውጣጣ ኮሚቴ ጥናት ተደርጎ መልስ እንደሚሰጥ በአስቸኳይ ስምምነት ላይ እንደደረሱ ነግረውናል። በጣም ደስተኞች ነን በዚህ ነገር ላይ። ያው ልጆች እንደኛ ስደተኞች መሆን የለባቸውም፣ ከሁለቱም ሀገር ውጭ መሆን የለባቸውም። ሌላ ቦታ ስንሰማ በተወለዱበት ሀገር ልጆች ዜጋ የመሆን እድል አላቸው፣ እዚህ ግን እንደዚህ አይነት ቻንስ የላቸውም። የትምህርት እድል የላቸውም፣ የመማር እድል ወደፊት ዘልቆ የመሄድ ቻንስ የላቸውም እንደ ዜጋው። እና ይሄ ነገር ሊታሰብ እንደሚገባ ነው ለጠቅላይ ሚኒስትሩ ያቀረብኩት እና ጥሩ ምላሽ አግኝቻለሁ። ያው እኔ በጣም ጠንከር አድርጌ ማሳሰብ የምፈልገው በመጨረሻ በተለይ የኢትዮጵያ ማህበረሰብ በሳውዝ አፍሪካ የሚገኙ ስራውን ብቻ ሳይሆን ልጆቻቸው ላይ ፎከስ እንዲያደርጉ፣ በቃ ይሄ ለእኔ ትልቅ ነገር ነው። እኔም ራሴ ልጆቻችን በጣም ይሄ ሀገር ያው ለስራ ነው የመጣ ነው ብለን ሁላችንም ቢዚ ነን በጣም እንሯሯጠለን። በቃ የመጣሁት ለስራ ነው እዚህ ሀገር እንላለን። ልጆቻችንን ነገር እንደ ሁለተኛ ወይም እንደ ሶስተኛ ነገር ያየነው ይመስለኛል። ስለዚህ
ከስራ በተጨማሪ ገንዘብ ስለምናገኝ ጥሩ ትምህርት ቤት ብቻ ማስተማራችን ለልጆቻችን በቂ አይደለም። ስለዚህ ልጆቻችን ላይ ፎከስ ልናደርግ ይገባል። ልጆቻችንን ማቅረብ ወደኛ ውሏቸውን መከታተል ይገባል። እና አጠቃላይ ላይ ጠንከር አድርጌ ያየሁትም ድክመት ስለሆነ መናገር መፈልገው እባካችሁ ልጆቻችሁ ላይ ፎከስ አድርጉ። አንዴ ካመለጡን፣ አንዴ ካደጉ፣ አንዴ ከሄዱ መመለስ አንችልም። ስለዚህ ከስራችን በተጨማሪ ሞር ወደ ልጆቻችን ትኩረት እንድናደርግ ስል አሳስባለሁ ለሁላችንም።